እስራኤላዊው ሹም በአባይ ጉዳይ ልዩ መረጃ ወጡ። አሜሪካ በግድቡ ጣልቃ እንዳትገባ ተደረገ። ሰውየው የኢትዮጵያን ውሃ የጠጣ በማተባችንና በኢትዮጵያዊነታችን አንደራደርም ከሚሉት ከጎንደር የተወለደና በጎንደር ያደገ ሰው ነው። ይህ ሰው ዝቅ ብሎ በፈጣሪ ቸርነት ከፍ ያለ ፈጣሪም በጸጋው ከፍ አርጎት በእስራኤል ምድር ለታላቅ ኃላፊነት የበቃ ግለሰብ ነው። ዝቅ ብሎ ከፍ ያለ ግለሰብ ነው ያልኳችሁ በእስራኤል የሚኖሩ ትውልደ ኢትዮጵያውያን አይሁዶች በዘር ቀለማቸው ምክንያት በብዛት ወደ ከፍተኛ ስልጣን እንዳይወጡ ጫና ይደረግባቸው ስለነበር ነው። እንደውም በእስራኤል የሚኖሩ ትውልደ ኢትዮጵያውያን የሚሰጣቸው ኃላፊነትና የሚያገኙት የሥራ ዘርፍ ፖሊስነት ሥራ ነው ብቻ ይባል ነበር። አሁን ግን ታሪክ ተቀይሯል። ኢትዮጵያውያን አይሁዶች በእስራኤል ከፍተኛ ኃላፊነት እየተሰጣቸው ይገኛሉ። ትውልደ ኢትዮጵያውያን መካከል አንዱ ግለሰብ ጋዲ ይባላል። ጋዲ ለኢትዮጵያዊነት ዘብ በመቆም የትራምፕን አጉል ጣልቃ ገብነትና ጸባጫሪነትን በመቃወም ለእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ አስደናቂ ጽሑፍ በመጻፍ አሜሪካ በኢትዮጵያ ጉዳይ ጣልቃ እንዳትገባና እስራኤልም ይህን በሚመለከት ለወዳጁ አሜሪካ ማሳሰቢያ እንድትሰጥ በደብዳቤ አሳውቀዋል። ትውልደ ኢትዮጵያዊው የእስራኤል የደህንነት ምክትል ሚኒስትር ጋዲ በዚህ ብቻ አላቆሙም። ለአሜሪካ ፕሬዝዳንትም በግልጽ ደብዳቤ ጽፈዋል። ትውልደ ኢትዮጵያዊው ጋዲ ለአሜሪካው ፕሬዝዳንትና ለአሜሪካ መንግስት ያስገቡት ደብዳቤ ምን ይላል? ጋዲ በግድቡ ዙሪያ የእስራኤል አቋም ምን እንደሚመስልም መረጃውን አውጥተዋል። ያወጡት መረጃ ምን ይመስላል? ጋዲ እስራኤል ለኢትዮጵያ እርዳታ እንድታደርግ ጥረት እያደረጉ እንደሆነም ገልጸዋል። እስራኤል ለኢትዮጵያ እርዳታ እንድትለግስ የሚያደርጉት በምን ጉዳይ ይሆን? በሌላ ዜና አወዛጋቢው ትራምፕ በግድቡ ጉዳይ በኢትዮጵያ በሱዳንና በግብጽ መካከል ጣልቃ እንዳገባና እጇን እንድታነሳ ጥብቅና ከባድ ማሳሰቢያ ከአፍሪካ ህብረት ሊቀመንበሯ ደቡብ አፍሪካ ደርሷታል። ለመሆኑ የደቡብ አፍሪካ ጥብቅ ማሳሰቢያ ምን ይላል? የምንመለስባቸው ቁልፍና አንኳር ጉዳዮቻችን ናቸው። ደቡብ አፍሪካ ሶስቱን ሀገሮች ማለትም ግብጽን፣ ኢትዮጵያንና ሱዳንን በአስቸኳይ ስብሰባ ለምን ጠራች? ይህንንም ጨምረን የምንነግራችሁ ይሆናል። አብራችሁን ቆዩ። እንደሚታወቀው ከቀናት በፊት አወዛጋቢው ፕሬዝዳንት ዶናልድ ትራምፕ በዓለም አቀፍ ደረጃ መነጋገሪያ የሆኑ ንግግሮችን አድርገው ነበር። ያደረጓቸው ንግግሮችም ሁለት ጉዳዮች ሲሆኑ አንደኛው የህንድ አየር ንብረት የማይመችና አጸያፊ አየር ንብረት ነው ማለታቸው ሲሆን፣ ሁለተኛው አነጋጋሪ ጉዳያቸው ደግሞ ግብጽ የህዳሴ ግድቡን ታፈነደዋለች የሚለው አስደንጋጭ ንግግራቸው ነው። ይህም ህንድና ኢትዮጵያን ያስቆጣ ንግግራቸው ከፍተኛ ተቃውሞ አስነስቷል። የሚደንቀው ነገር ህንድንና ኢትዮጵያን የሚያስከፋ ነገር የተናገሩት ንግግር በአንድ ቀን መሆኑ ነው። ህንዶችና ኢትዮጵያውያንም ትራምፕ በህግ ይጠየቅልን እያሉ ይገኛሉ። በደሳለኝና በመሰለኝ ያሻቸውን እንደ አጉል ጎረምሳ የሚናገሩት ትራምፕ እስካሁን ለህንድና ለኢትዮጵያ መልስ ወይም ማብራሪያ አልሰጡም። ትኩረታቸውም ምርጫው ላይ ብቻ ሆኗል። ሆኖም ግን በአሜሪካ የሚኖሩ በርካታ ኢትዮጵያውያንና ህንዶች ትራምፕን ድምፅ ባለመስጠት በምርጫው እንደሚቀጧቸው በግልጽ ተናግረዋል። ግብጽ በዚያ መንገድ ልትቀጥል ስለማትችል ሁኔታው አደገኛ ነው ያሉት ዶናልድ ትራምፕ እየደጋገሙ በመጨረሻ ያንን ግድብ ያፈርሱታል፣ ግድቡን ያፈርሱታል፣ አንዳች ነገር ማድረግ አለብኝ ሲሉ ተደምጠዋል። ትራምፕ የግድቡ ግንባታ ከመጀመሩ በፊት ግብጾች ሊያስቆሙት ይገባ እንደነበርም ለሱዳንና ለእስራኤል ጠቅላይ ሚኒስትሮች ነግረዋቸዋል። ትራምፕ ሱዳንንና እስራኤልን ለማስማማት ሲሞክሩ ይህን ከተናገሩ በኋላ ታዲያ ትውልደ ኢትዮጵያዊው የእስራኤል የደህንነት ምክትል ሚኒስትር ጋዲ ትራምፕን በመቃወም ለእስራኤሉ ጠቅላይ ሚኒስትር ደብዳቤ ማስገባታቸውን ለኢትዮኤፍኤም ታዲያስ አዲስ ፕሮግራም አሳውቀዋል። ባለሥልጣኑ ከኢትዮኤፍኤም ታዲያስ አዲስ አዘጋጅ ሰይፉ ፋንታሁን ጋር ቆይታ ሲያደርጉ ትራምፕ የእስራኤሉን ጠቅላይ ሚኒስትር ስለ ግድቡ ጉዳይ ጥያቄ ሲያነሱ ለምን ዝምታን መረጡ? በእስራኤልና ሱዳን ስምምነት ላይስ ለምን ስለ ኢትዮጵያ ሊያነሱ ቻሉ? እስራኤል በዚህ ጉዳይ የሚመለከታት ጉዳይ ይኖር ይሆን ተብለው በሰይፉ ተጠይቀው ነበር። ትውልደ ኢትዮጵያዊው ጋዲም እስራኤል በውጭ ሀገር ፖለቲካ ጉዳይ ጣልቃ አትገባም፣ ይህ የእስራኤል የውጭ ጉዳይ ፖሊሲ ሕግ ነው፣ ስለ ግድቡም ሆነ ስለ ሦስቱ ሀገራት ጉዳይ እስራኤል ጣልቃ የመግባት መብት የላትም፣ ፍላጎቱም የላትም። የእስራኤሉ ጠቅላይ ሚኒስትር ራሱ ትራምፕ ስለ ግድቡ ሲያወሩ ዝምታን የመረጡበት ምክንያት በዚህ ጉዳይ እስራኤል ጣልቃ መግባት እንደማትፈልግ ለማሳየት ነው ብለዋል። ይሁን እንጂ አቶ ጋዲ ለሰይፉ ፋንታሁን ይህን ይበሉ እንጂ ለእስራኤሉ ጠቅላይ ሚኒስትር በሦስቱ ሀገሮች ጉዳይ አሜሪካ ጣልቃ እንዳትገባ
እስራኤል ወዳጅነቷን ተጠቅማ ምክረ ሐሳብ እንድታቀርብ ለእስራኤሉ መሪ ደብዳቤ ጽፈዋል። ጋዲ ለትራምፕ ያስገቡት ደብዳቤ ምን ይመስላል? ለእስራኤሉ መሪ እስራኤል ለኢትዮጵያ እርዳታ እንድታደርግ የጠየቁት ጥያቄስ ምንድን ነው? አሜሪካ ኢትዮጵያና ግብጽ ለሚያካሂዱት ድርድር ከአድሎ የጸዳ ድጋፍ እንድታደርግ የእስራኤል ምክትል የደህንነት ሚኒስትር አሳሰቡ። አሜሪካ ኢትዮጵያና ግብጽ በህዳሴው ግድብ ዙሪያ ለሚያካሂዱት ድርድር ከአድሎ የጸዳ ድጋፍ እንድታደርግ የእስራኤል ምክትል የደህንነት ሚኒስትር ጋዲ አቫርከን ለፕሬዚዳንት ዶናልድ ትራምፕ በላኩት ደብዳቤ አሳስበዋል። አሜሪካ በኢትዮጵያና በግብጽ ላይ በያዘችው አቋም ጥሩ ስሜት እንዳልተሰማቸው የደህንነት ሚኒስትሩ በደብዳቤያቸው ጠቁመዋል። በኢትዮጵያ ሀገር ውስጥ ጉዳይ ጣልቃ መግባት ዓለም አቀፍ ሕግና የዲፕሎማቲክ መርህን የሚጻረር ነው ብለዋል። ማንኛውም ሉዓላዊ ሀገር በግዛቱ የሚገኝን ማንኛውንም ሀብት ለዜጎቹ ጥቅም የማዋል ሕጋዊ መብት እንዳለው ሚኒስትሩ ጠቁመዋል። የአምስት ሺህ ዓመታት የነጻነት ታሪክ ያላት ኢትዮጵያም የዜጎቿን ሕይወት ለመለወጥ በግዛቷ ውስጥ ማንኛውንም የልማት ሥራ የማከናወን መብት እንዳላት ተናግረዋል። አገሪቱ በአፍሪካ ትልቁ የተባለውን ግድብ እየገነባች ያለችው በአስቸጋሪ የኑሮ ሁኔታ ውስጥ ያሉ አርሶ አደሮችን ሕይወት ለመታደግ ነው ብለዋል። ግድቡ በአስር ሚሊዮኖች ለሚቆጠሩ ኢትዮጵያውያን አርሶ አደሮች የኤሌክትሪክ አገልግሎት ለማዳረስ ያለመ መሆኑንም ጠቅሰዋል። ከጫፍ እስከ ጫፍ የኤሌክትሪክ ኃይል ተጠቃሚ ለሆኑት አሜሪካውያን በኤሌክትሪክ እጦት የሚሰቃዩ ኢትዮጵያውያንን ችግር መረዳት ከባድ ሊሆን ይችላል ብለዋል ምክትል ሚኒስትሩ ለዶናልድ ትራምፕ በጻፉት ደብዳቤ። እናም አሜሪካ ታማኝና ገለልተኛ በመሆን በኢትዮጵያና ግብጽ መካከል የተፈጠረው አለመግባባት እንዲፈታ ገንቢ ሚና መጫወት አለባት ብለዋል። አቶ ጋዲ በአሁኑ ሰዓት ኢትዮጵያ በአንበጣ መንጋ ክፉኛ ስለተጎዳች እስራኤል ለኢትዮጵያ ከፍተኛ ድጋፍ እንድታደርግ ለእስራኤሉ ጠቅላይ ሚኒስትር ደብዳቤ መጻፋቸውንና በቅርብ ጊዜ ጸድቆ ለኢትዮጵያ እርዳታ እንደሚሰጣት ተስፋ እንዳላቸው ለኢትዮኤፍኤም አስታውቋል። ትራምፕ ከተለያዩ አቅጣጫዎች ተቃውሞ እየበረታባቸው ነው። የአውሮፓ ህብረትን ጨምሮ የአፍሪካ ህብረት እያወገዛቸው ይገኛል። ይህም አሜሪካ ከጣልቃ ገብነት እንድትወጣ ያደርጋታል ተብሏል። የአፍሪካ ህብረት ሊቀመንበሯ ደቡብ አፍሪካም ትራምፕን እጃቸውን እንዲሰበስቡ ከጠየቀች በኋላ አስቸኳይ ስብሰባ ኢትዮጵያን፣ ግብፅንና ሱዳንን መጥራቷን አሳውቃለች። የደቡብ አፍሪካን ቆፍጣና ማሳሰቢያ እንስማና ዝግጅታችንን እንቋጫለን። በህዳሴው ግድብ ጉዳይ አሜሪካ ጣልቃ ከመግባት እንድትቆጠብ ደቡብ አፍሪካ ጠየቀች። ታላቁ የኢትዮጵያ ህዳሴ ግድብን በተመለከተ አሜሪካ ጣልቃ ከመግባት እንድትቆጠብ የወቅቱ የአፍሪካ ህብረት ሊቀመንበርነትን ስፍራ የያዘችው ደቡብ አፍሪካ ጠይቃለች። የደቡብ አፍሪካ መንግስትን በመወከል መግለጫ የሰጡት የገዢው ኤንሲ ወይም አፍሪካን ናሽናል ኮንግረስ ፓርቲ ዋና ጸሐፊ ኤስማ ጋሹሌ የአፍሪካ ጉዳዮችን አፍሪካውያን ለመፍታት አቅሙ ስላላቸው የውጭ ጣልቃ ገብነትን አንፈቅድም ብለዋል። የዩናይትድ ስቴትስ ፕሬዝዳንት ከትናንት በስቲያ የህዳሴውን ግድብ በተመለከተ ያደረጉት ኃላፊነት የጎደለው ንግግር ተቀባይነት የሌለውና ከአፍሪካ ህብረት አቋም ጋር የሚጋጭ መሆኑን ገልጸዋል። ከደቡብ አፍሪካ ብሔራዊ ቴሌቪዥን ኤስኤቢሲ ጋር ቆይታ ያደረጉት ዋና ጸሐፊው የህዳሴው ግድብ ጉዳይ የእኛ አፍሪካውያን ጉዳይ በመሆኑ የትኛውንም የውጭ ኃይል ጣልቃ ገብነት አንፈቅድም ብለዋል። የትራምፕ አስተያየት የአፍሪካን ብሎም የኢትዮጵያን ሉዓላዊነት ያላከበረ መሆኑን ያነሱት ዋና ጸሐፊው ጸባጫሪ ግለሰቦች በአፍሪካ ቦታ የላቸውም ብለዋል። የወቅቱ የአፍሪካ ህብረት ሊቀመንበርና የደቡብ አፍሪካው ፕሬዝዳንት ሲሪል ራማፎዛ ጉዳዩን ከኢትዮጵያና ግብጽ ጋር በመነጋገር ለመፍታት መስራታቸውን እንደሚቀጥሉ አስታውቀዋል። የደቡብ አፍሪካው ፕሬዝዳንት ሲሪል ራማፎዛ በታላቁ የኢትዮጵያ ህዳሴ ግድብ ላይ በኢትዮጵያ በሱዳንና በግብጽ መካከል የሚደረገው ድርድር ነገ ማክሰኞ ጥቅምት 17 ቀን 2013 ዓ.ም እንደሚቀጥል አስታውቀዋል። ፕሬዝዳንቱ ለሰባት ሳምንታት ተቋርጦ የቆየው ድርድር ነገ መቀጠሉን ይፋ ያደረጉት ዛሬ ባወጡት መግለጫ ነው። የአፍሪካ ህብረትን በሊቀመንበርነት በመምራት ላይ የሚገኙት የደቡብ አፍሪካው ፕሬዝዳንት ሲሪል ራማፎዛ እንዳሉት በአፍሪካ ህብረት ጥላ ስር የሚደረገው ድርድር መቀጠል የሶስቱ አገሮች መሪዎች በታላቁ የኢትዮጵያ ህዳሴ ግድብ ጉዳይ ላይ ከሰላማዊና አግባቢ መፍትሄ ለመድረስ ያላቸውን ቁርጠኝነት ይጠቁማል። የአሜሪካው ፕሬዝዳንት ዶናልድ ትራምፕ ባለፈው አርብ ግብጽ ግድቡን ታፈነዳለች ሲሉ የሰጡት አስተያየት ኢትዮጵያን አስቆጥቶ ነበር። የኢትዮጵያ ውጭ ጉዳይ ሚኒስትር ገዱ አንዳርጋቸው ትራምፕ የሰጡትን አስተያየት በኢትዮጵያና በግብጽ መካከል ጦርነት ቀስቃሽ ሲሉ ከሰዋል። ጊዜው የተግባር እንጂ ውጥረት የሚባባስነት አይደለም ያሉት የአውሮፓ ህብረት የውጭ ግንኙነት ኃላፊ ጆሴፕ ቦሬል የአፍሪካ ህብረት በጀመረው ሶስቱን ሀገሮች የማደራደር ጥረት እንዲገፋበት መክረዋል። ጆሴፕ ቦሬል እንዳሉት የወቅቱ የአፍሪካ ህብረት ሊቀመንበር የሆነችው ደቡብ አፍሪካ ሁሉንም ወገኖች መፍትሄ እንዲያበጁ ለማደራደር የጀመረችው ጥረት የአውሮፓ ህብረት ሙሉ ድጋፍ አለው። የደቡብ አፍሪካው ፕሬዝዳንት ሲሪል ራማፎዛ ዛሬ በሰጡት መግለጫ የአሜሪካው ፕሬዝዳንት በሰጡት አወዛጋቢ አስተያየት ላይ ምንም ያሉት ነገር የለም። ይሁንና ፕሬዝዳንቱ ሶስቱ ሀገሮች ድርድሩን ለመቀጠል መስማማታቸውን
በፓን አፍሪካዊ መርህ ለአፍሪካ ችግሮች አፍሪካዊ መፍትሄ መፈለግ ያላቸውን በራስ መተማመን ማረጋገጫ ነው ሲሉ አወድሰዋል። ኢትዮጵያ፣ ሱዳንና ግብጽ ቴክኒካዊና ህጋዊ ጉዳዮችን ጨምሮ በቀሩ ጉዳዮች ላይ በድርድሩ ስምምነት እንደሚደርሱ ተስፋቸውን ገልጸዋል።